ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ ብዝት ይበልልኝ። ሰላማችሁ ብዝት ሙልት ትርፍርፍ ይበልልኝ። እንግዲህ በዛሬው ቀን የሰማነው ዜና በጣም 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 የሚያሳዝን ዜና ሰምተን በጣም በጣም ከአቅም ከበቃ ከአይምሮ በላይ የሆነ ነገር ነው። እንዴት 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 ሕፃን ልጅን የሚያክል ነገር እንግዲህ ሕፃን ልጅ የማይናገሩ ዱዳዎች፣ እነዚህ ሕፃናቶች ምን አረጉ? እነዚህ ሁለት ሕፃናቶች የአንድ ዓመትና የሁለት ዓመት አንዷን በገመድ አንዷን ደግሞ አርዳት ለመናገር ራሱ በጣም የሚዘገንን ነው። እግዚአብሔር ለቤተሰቦቹ መጽናናትን እመኛለሁ። ይሄ ለቤተሰብ ብቻ አይደለም፣ ለሰሚው ራሱ በጣም የሚከብድ ነገር ነው። ዛሬ እንግዲህ በጣም በቡልቡላ በቦሌ አራብሳ ኮንዶሚኒየም የጋራ መኖሪያ ቤቶች ውስጥ እንግዲህ ሁለት ህጻናቶችን ነፍሳቸውን አጥፍታ እጇን ለፖሊስ የሰጠችው የቤት ሰራተኛ ናት። እንግዲህ ዛሬ ምን እንደው ምን ታይቷት ነው? ምን ታይቷት ነው? እነዚህ ዲዳ ምንም የማያውቁ ምንም የማይናገሩ የእግዚአብሔር ሰይጣን ተጠናውቷት ነው እንጂ እግዚአብሔርም በራሷ እንዲህ ታደርጋለች ብዬ አላስብም። ምንድን ነው ግን እየሆንን ያለ ነው? ወዴት እየሄድን ነው ግን ያለ ነው? ምን አረጉ? ቤተሰቦቻቸው ልትናደድ ትችላለች፣ ግን እነዚህ ህጻናቶች ምን አደረጓት? ምን አደረጓት? እቺ ጤነኛ ናት ብዬ በፍጹም በፍጹም ጤነኛ ናት ብዬ አላስብም። እነዚህ እንግዲህ ገና ወደ በፈልገው ያልመጡ ልጆች ፈልገው ያልመጡ ልጆች እንግዲህ እነዚህ ህጻናቶች ምን አደረጉ? ምን አደረጉ? ቤተሰቦቿስ ምን አደረጓት? እንደዚህ የምትቀጣቸው ምን አደረጓት? ሁሉ ነገር ይቻል የለ እንዴ? በመነጋገር ሁሉ ነገር ይስተካከል የለ እንዴ? ካልፈለገች መውጣት ነው እንጂ ደግሞ ገና ከመጣች ሁለት ወር ይሆናት። ምን አይነት ሰው ነው የሚታመነው? የእውነት ምንድን ነው? ምን አይነት ዘመን ውስጥ ነው የገባ ነው? በጣም እየሰማን ያለ ነው። በጣም የሚዘገንን ነገር ነው። እነዚህ ህጻናቶች እንግዲህ ጥቁርና ነጩን እንኳን ለይተው የማያውቁ ውሃና እሳቱን እንኳን የማይለዩ ህጻናቶች፣ በእነዚህ ላይ አሁን ይፈረዳል? ምን አይነት ሰው ነው ግን በየቤታችን የምናስገባው? በጣም የሚዘገንን ነው እውነት። እናትየዋስ እንዴት ነው የምትጽናናው? አይደለም እናት፣ ጎረቤት፣ ቤተሰብ እንዲህ የሰማነው እንኳን ይከብዳል። እውነት ጆሮ ጭው ነው የሚያደርገው። እነዚህ ገና ህጻናቶች እንግዲህ ብታሳድጋቸው እኮ እሷን እናት ብለው ራሱ የሚኖሩ ናቸው። ቤተሰቦቻቸውን እንኳን የሚረሱ ናቸው። እነዚህ ጨቅላዎች ምን አደረጉ? በእነዚህ ላይ እንደዚህ አይነት ግፍ የሚሰራው በትክክል ግን አሁን በእነዚህ ላይ ህግ ትክክለኛውን ፍርድ መዳኘት አለበት። እንግዲህ በየራይድ ሹፌሩም ተወሰደ፣ መጨረሻው አይታወቅም። ፍርዱ ምን እንደሆነ እየሰማን አይደለም። ሰዎች ተገደሉ። በቃ እንደዚህ አይነት ነገር እየተደጋገመ ነው። አንዴ ግን አንዴ ወንጀለኛ በሰራው ጥፋት ልክ ቅጣቱን ሲያገኝ ለሌላውን መቀጣጫ ነው የሚሆነው። መቀጣት አለባት። የእነዚህ ልጆች ደም እንደዚሁ መፍሰስ የለበትም። የማንኛውም ሰው ቢሆን የማንኛውም ነፍስ ቢሆን እንዲሁ በዋዛ መፍሰስ የለበትም። ከዚህ በፊት የራይድ ሹፌሩን እንግዲህ ወስደው እንዳልሆን አድርገውታል። የእሱን ፍርድ እስካሁን ምን ደረጃ ይድረስ እንደሆነ አልታወቀም። ብዙዎች እየተወሰዱ ነው ከነ መኪናቸው። መኪናቸውን ለመስረቅ ሲሉ እነሱን እየገደሏቸው ነው። ከቤቱ እያወጧቸው እንዲሁ ማንነታቸው ባልታወቀ ሰዎች እየተገደሉ እየታፈኑ ነው። እንደዚህ አይነት ወንጀለኞች እኮ ተሰብስበው ለህግ መቅረብ አለባቸው። የእውነት እኔ ከስሜቴ በላይ ነው የሆንኩት። ራሴን በአንድ ጎን ራሱ በጣም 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 ነው ያመመኝ። ዜናው በጣም ነው ያስደነገጠኝ። ጨርሼ እንኳን ራሱ አላየሁትም። በጣም ነው የሚዘገን ነው ይሄ። ለሰሚም ለሚያየውም እንዴት ነው እናት አሁን እንዴት ነው የምትጽናናው? በአንድ ቀን ሁለት ልጆቿን ስታጣ ሊያውም እንደዚህ አደጋ ስሽ የመጣ ነው ይባላል። በእንደዚህ አይነት ጦስ ውስጥ በእንደዚህ እንግዲህ ቤቷ ውስጥ አምና ባስገባቻት ይከብዳል። እናት እንደኔ ታይልኛለች ብላ ነው አምናት ነው እንግዲህ ልጅን የሚያክል ነገር። አንዳንዴ እኮ ስናየው እዚህ አረቦቹ ልጃቸውን አሳልፈው አይሰጡም። አንዳንዶቹ ቢያንስ ካሜራ ያስቀምጣሉ፣ ሌላው እንኳን ቢቀር። አለበለዚያ ግን ቤት ውስጥ የሆነ እንትን አለ
ሰው አምኖ ልጁን እንደዚህ ሲሰጥ እንዴት ነው በእንደዚህ አይነት በምላሹ እንደዚህ አይነት ነገር ግን የሚደረገው? እረ ለማን ነው አቤት የምንለው? ይሄ ምን ጉድ ነው? ምን ጉድ ነው? እሷ አሁን ብትዘለዘል ብትሰቀል እነዚህን ልጆች አትመልስም። ቀጠፈቻቸው፣ በላቻቸው ያለ ሰዓቷ። እግዞ! እረ ምን ጉድ ነው? እረ ምን ጉድ ነው? የእውነት እኔ ለቤተሰቦቿ ለእናት አዘንኩኝ፣ ለእናት አዘንኩኝ። ማንኛውም እናቱ የሆነ ሰው ሁሉ ነው የሚሰማው። የእውነት በጣም ነው የሚዘገን ነው። እኔን ምስኪን እናት፣ ምስኪን እናት፣ ኡፍ እንዴት ትቃጠል! እግዚአብሔር እንደው መጽናናቱን ይስጥሽ። እግዚአብሔር እንደው ልብሽን ያበርታሽ። ምን እላለሁ፣ በጣም ነው የሚከብደው። ኧረ በስመ አብ! ምን ላይ ነው የደረስነው? ምንድን ነው ይሄ? 2014 ደግሞ እንደዚህ አይነት አደጋዎች በዙ በጣም። ከዚህ በፊት እኔ ያስታውሳለሁ፣ አንድ ጊዜ በጣም መነጋገሪያ ይሆን የሆነ ሰውዬ ሰራተኛው አላማረችውም እና ከሚስቱ ጋር ትጣላለች እና እቺን ሴትየው አባሪልኝ ይላታል። እቺን ሴትየው አባሪልኝ እያላት ሁሌ ይላት ነበረ። ከዛ እሺ ዛሬ እሺ ነገ ስትለው አንድ ቀን በቃ ዛሬ ትሄጃለሽ ምናምን ትላታለች። ስራ ደርሳ ስትመለስ ምጣድ ውስጥ አድርጋታለች ልጅቷን፣ ልጃቸውን ምጣድ ውስጥ አድርጋታለች። እንግዲህ አድርጋት ጠፍታለች። ሲመጣ ግን ሰውየው ቀጥታ ሚስቱን ይገደላት፣ ሚስቱን ገደላት። ሚስቱን ገድሎ ራሱን አጠፋ። ለምንድን ነው መጀመሪያ እኔ ሸኝ ባልኩሽ ጊዜ ብትሸኛት ኖሮ ይሄ ነገር አይመጣም ነበር። እንግዲህ በአንድ ቤት ውስጥ የሶስት ሰው ህይወት አለፈ ማለት ነው። አስቡት፣ እንደዚህም አይነት ነገር አለ። እግዚኦ! ወይኔ እናቷ፣ እናትየዋ ናት። የእውነት እናትየዋ በጣም አሳዘነችኝ፣ በጣም አሳዘነችኝ። እንደው እግዚአብሔር ማብረጃውን ይስጥሽ፣ ልብሽን ቀዝቀዝ የሚያደርግ መጽናኛውን ይስጥሽ። ምን ጉድ ነው ይሄ? የእውነት ለማጽናናትም ይከብዳል። በጣም ነው የሚከብደው ለማጽናናት። ምንድን ነው የተጠናወናታት? አንዳንዴ ግን የቤት ሰራተኛ ስንቀጥር ለምትቀጥሩ ሰዎች ጀርባው ማጥራት፣ ዝም ብሎ ደላላ ስላመጣ ብቻ መቀበል አያስፈልግም። ጤነኛ ነው፣ በአንድ ቀን በሁለት ቀን እኮ ይታወቃል። ድንገት የሚመጣ በሽታ ካልሆነ በስተቀር በአንድ ቀን በሁለት ቀን እኮ ያስታውቃል። የሆነ እንትን አለ፣ መንፈስ አለባቸው እንደዚህ አይነት የሚያደርጉ ሰዎች። ወንድም ሆነ ሴት እንዲህ የሚያደርጉ መንፈሳቸው በሁለትና በሶስት ቀን ማወቅ ይቻላል። ከእንደገና ደግሞ ቀልባችንም ይነግረናል። የዛን ሰዓት ወዲያውኑ መወሰን ነው፣ ምንም ማቅማማት አያስፈልግም። ይህን እናትየዋ በዚች ልጅ ላይ አንድ ነገር ሳታይ አልቀረም። ወይ ትሻሻላለች ወይ እስክትለምድ ነው ብላ ሊሆን ይችላል እንጂ መቼም እቺ ወሰድ መለስ ቢያረጋት ነው እንጂ በጤንነት እነዚህን ልጆች አልቀጠፈቻቸውም። ዲህ ሰው እንዴት ህፃን ልጆችን ሊያውም በራሷ በኢትዮጵያ ውስጥ በሀገሯ። እንደው ሌላ ሀገር ስተሰዳ ቢሆን አሰሪዎቿ እንደዚህ አድርገውኝ፣ አሰሪዎቿ እንዲህ አድርገውኝ፣ መድኃኒት ሰጡኝም እንዲህም አሉኝ ይባላል። ይሄ ኢትዮጵያ ውስጥ እንግዲህ የኢትዮጵያ ሰው ይነጫነጭ እንጂ የታወቀ ነው። መቼም ልጆች አሳልፋ ስትሰጣት ሴትየዋ መጥፎ ናት ብዬ አላስብም። መጥፎ ብትሆን መጀመሪያ ልጆቿን ለሰራተኛ አሳልፋ ባልሰጠች ነበር። ምንም መጥፎ ብትሆን እንኳን ሴትየዋም ሰውየውም ክፉ ቢሆንባት ብድር በልጆች ላይ ነው እንዲህ የሚመለሰው። ረግዞ ረግዞ መንደርተኛ ሁሉ በጣም ነው ያዘነው። ለምን አያሳዝን? በጣም ነው የሚያሳዝነው እንጂ የሚያስደነግጥ ነው። ለሰሚው ራሱ የሚያስደነግጥ ነው። እረ እግዚአብሔር አምላክ ይህንን 2014 እንደዚህ እንዳሳለፍክ 2015ን ሰላም አድርግልን። እንዴት ነው ንጹሐን እንደዚህ የሚያልቁት? የአዋቂዎቹ ሲገርመን ደግሞ የወጣቶቹ ሲቀርመን፣ ገና ህጻናቶች፣ ምንም እሳትንና ውሃ ለይተው ያላወቁ ህጻናቶች። እረ ግዞ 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 ኃጢአታችን በስቷል። ኃጢአታችን በስቶ ነው እንደዚህ የሆን ነው። እረ እንመለስ። ምስኪን እናት እግዚአብሔር አምላክ መጽናናቱን ይስጣት፣ እንደው ማብረጃውን ይስጣት። ልቧን ቅዝቅዝ የሚያደርግላት ነገር ይላክላት። በጣም ነው የሚያሳዝነው።